ወደ ቀዳሚ ዜናችን ስናልፍ የወንጀለኞች ቡድን ከጠቅላይ ሚኒስትሩ የቀድሞ የኢሜይል አድራሻ የተላከ በማስመሰል መረጃ በመጠየቅና ሐሰተኛ ምላሽ በመስጠት ላይ ነው ሲል የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ጽህፈት ቤቱ ህብረተሰቡ ሐሰተኛ መረጃ በማሰራጨት ላይ መሆኑን አውቆ ተገቢውን ጥንቃቄ እንዲያደርግም አሳስቧል። ከዚህ ባለፈም እንደዚህ ያሉ አጠራጣሪና ጥፋት የሚያስከትሉ እንቅስቃሴዎችን ለህግ አስከባሪ አካላት እንዲያሳውቅም ጥሪውን አቅርቧል።